ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ድረገጽ ተመልካቾቻችን። ይሄ እንግዲህ የጥበብ ጫዋታ ፕሮግራማችን ነው። የጥበብ ጫዋታ በአዲስ ስታይል እንግዲህ ይዘን ቀርበናል። የዛሬው የጥበብ ጫዋታ እንግዳችን ደግሞ የሴት እንስት ድምጻዊት ማርታ አሻጋሪ ዩቲዩብ መጣለች። ማርታ ጂጎታ ማርገና መሰግናለሁ መጀመሪያ ፍቃደኛ ስለሆንሽ ከኛ ጋር ለመጫወት ማለት ነው። እኔም አመሰግናለሁ አክብራችሁ ስለጋበዛችሁኝ ጂጎታ። ድንገት ነው እንግዲህ ሌላ ስራ ያለሽ ታይምሽን ሰውተሽ ነው የመጣሽው። ይሄም እንግዲህ በድጋሚ ምስጋና ይድረስ። እኔ ግን ማርታ ሁሌ በጣም ደስ የሚለኝ የእውነት ሳይሽ በተለያዩ ኢንተርቪውዎችሽን ቼክ ሳረግ አሁን ስዘጋጅ ማለት ነው የባህል ኢትዮጵያዊነትን ለብሰሽ ነው የምትገኘው። ምንድነው የተለየው? ምን ማለት ነው ኢትዮጵያዊነት ላንቺ? ኢትዮጵያዊነት ያኮራል፣ ደስ ይላል። ከልብሳችን፣ ካለባበሳችን፣ ከባህላችን፣ ወግ ማዕረጋችን ሁሉ ነገር የተለየ ነው ማለት እችላለሁ። እና የባህል ልብስ በጣም ትልቅ ክብር አለው እና በጣም ነው ደስ የሚለኝ። ብዙ ጊዜ ሾው ላይም ባህል ልብስ ለብሳለሁ። ያው እንዳልከው ኢንተርቪውም ላይ ያው እቤትም እንዲሁ ቡና ሳፈላ አይገርምም? ከኔ አይለይም ማለት እችላለሁ። በጣም ደስ ይላል። የተለመደ አይደል? ብዙዎቻችን ጋር በተለይ ዘመናዊ ድምጽ አመሽጋና አንቺ ምናልባት አንደኛ ነሽ በዚህ። ቴንክ ዩ። በጣም ነው ደስ የሚለኝ የባህል ልብስ። በጣም እንግዲህ አሁን ያለነው ዋሽንግተን ዲሲ ነው ማርታ፣ ምን እገልጣለሽ? ያ መቼስ ቡና ስትጠራ ከጎረቤት ሀገር አይደል ያለሁት፣ ቶሮንቶ ነው የምኖረው። እሱም እንኖራለን። ቡና ተጠርቶ እንደ መምጣት ማለት እኮ ነው። ምን አላት ብለህ ቅርብ ነው። ቅርብ ነው። ቶሮንቶ ቆየሽ? ቆጠሽ ከሀገር ቆየሁ። 16 ዓመት 17 ዓመት ሊሆን ነው እንደውም። አዎ 17 ዓመት ይገርማል። እዚህ ነበርሽ መጀመሪያ? ከዛ በፊት ያው አዲስ አበባ ነው የምኖረው፣ ግን እዚህ ዲሲ ኖር ነበር። አንድ አመት ዲሲ፣ አንድ አመት ኢትዮጵያ እያልኩ ነበር የምኖረው። በስራ ምክንያት መጣ መላለስ ነበረ። ድሮ እንግዲህ እናንተ አልነበራችሁ ይሆናል፣ ያው እንደ ድሮ ልበል። ይሄ ድሮ እኮ። እና በጣም ቆንጆ ጊዜ ነበረ። እዚህ ሰራ ነበረ ብዙ፣ ያው ለአርቲስቱም ብዙ አልነበረም ያኔ። በጣም ደስ ይል ነበረ። የመጀመሪያ አልበምሽ ከተሰራ በኋላ ነው የሁሉ ነገር? አዎ መመላለሱ። አዎ እስቲ አስታውሽኝ፣ የመጀመሪያ መች ተሰራ? አዲስ አበባ ወይስ እዚህ? አዲስ አበባ ነው እንጂ አልበሙ። አዎ አዲስ አበባ። ያው ምሽት ቤት ነው ስራ የጀመርኩት እና ከዛ ያው ወዲያው በአንድ አመት ሳይሞላ የራሴን ካሴት ታወጣሁ ማለት ነው። ከዛ የራሴን ምሽት ቤት ከፈትኩ። እንዴ ወዲያው ወዲያው? ወዲያው ነው በቃ እና ያው የመጀመሪያው ላይ ያው በትግል ነው መቼም። ያው ስትሰራ ምን ስትል ቤተሰብም ምንም ብዙ ደስተኛ አይሆንም በዛ ጊዜ። ያው እና ብዙ ታግለን ያው ራሳችንን ይወል ክለብ መጀመሪያ የት ባምቢስ አካባቢ ነበር የከፈትሽው? አዎ ያኔ እነ ብጽሀት ሰሞን ነው ባምቢስ አካባቢ ነበር። ወደ መስቀል ፍላወር አካባቢ ነበረኝ። ያኔ ከበር መልስ ነበር። ያው ህዝቡ ለታሪክ እኛ ጋር ነበር መጥቶ። ከሰኞ እስከ ሰኞ ነበር የምንሰራው። አብሮሽ የሚሰራ ሰው ነበር? አዎ ያንዴ ራሱ ምልህ ሙሉ ባንድ ያው ባህልም ነበረ። የባህል ባንድ ድሮ ትዝ ይልሃል? ያው ክራር፣ መሲንቆ፣ ከበሮ ምናምን ሁሉ ነገር እና ኪቦርድን በመሀል አለ። በእንደሱ ነበረ ስራ ጀምር ነው እና በጣም ደስ ይል ነበረ። ወቅቱም ቆንጆ ነበር። ያው ገንዘቡም ጥሩ ነበር። እንሰራ ነበር ከሰኞ እስከ ሰኞ። በቃ ያው እኔ ሰልችቶኝ ካልቀሩ ቤቴ በቃ ፓክድ ነበር ማለት እችላለሁ። አሁን ነገሩ ለወጥወጥ ብሏል። እንደዛ አይደለም። አሁን ዘፋኙም ገባ፣ ቁጥሩም በዝተዋል አይደለ? ደግሞ ይሄ እኔ እንኳን አሁን እንኳን አመጣሽልኝ ይሄ ዘፋኙ ስትይ በጣም ይሄ ሲንግል እናንተ ድሮ ነጠላ ዜማ እንደሚባለው ማለት ነው፣ በጣም በዝቷል አሁን። በዛም ደግሞ ታዋቂ ሆነው በደንብ የሚተዳደሩ ሁሉ አሉ። ያ ይሄ ጄኔሬሽኑ በቃ ለውጥ ተቀይሯል ማለት እችላለሁ። ብዙ ነገሩ ገባኛ። ድሮ ያው ሙሉ ካሴት እንጂ ሲንግል የሚባል ነገር አይታወቅም። ያው ሙዚቃ ቤቱ ነው ደግሞ የሚከፍልልን እና በየአመቱ ነበር እኔ አሁን ለምሳሌ የማሳትመው ያኔ ማለት ነው። አሁን እንደሱ ላርግ ብለህ ብትል አሁን አይቻልም።
ማይታሰብ ነው በጣም በጣም እና ለዚህ መስለኛል ገባ ሲንግል አሁን የሚሰራው ለዛ ነው በጣም ከባድ ነው ነገሮች ሁሉ በጣም በቀላል ተሰራዋቸው አትችልም ግን በሲንግል ደግሞ ያው ቶፕ ረግጠው ደግሞ እና ያለን ላይ ደርሶ ምናምን ማለት ነው አዎ ስለዚህ ያ የወቅት ጉዳይም አለ ያው ወቅቱ ሆነ ተመከበል አይደል አዎ በወቅቱ ለኛ በሰዓታችን ወቅታችን ላይ እንዴት ነበር እኔ ራሱ እዚህ አሜሪካን 6 ቀን ነበር መስራው ሼባ ሬስቶራንት የሚባል እንግዲህ ታይ 6 ቀን መስራት አንድ ሬስቶራንት ውስጥ አስበው አይደለ እና በያገሩም ሾው ሰራ ነበር ምናምን በጣም ደስ ይል ነበር እና አሁን ደግሞ ያው ፋይኑም ብዛት ቁጥሩም ቢበዛ ያው ሁሉ እንዳቅሙ ይሰራል ማለት ነው እኔ ማርታን ብዙ ሰው እንደዚህ አይቶ አንደኛ በጣም ትጫወቻለሽ ትርስሽ ያምራል የሚል ነገር አለ ቴንክ ዩ ይሉና ወዲያው የሐረር ሰው ናት ሰባክ ግዴላት ሚሉት ነገር አለ አረ ዋከ ምን ድን የት አካባቢ ነው እኔ ደሴ ልጅ ነኝ የኮምቦልቻ ደሴ ወሎ የኔ ወሎም ቆንጆ ነው ሲባል ሪያዋል ሰማ እውነት ነው ማለት ነው መስካሪ ነው ራሴን ካምፕል አድርገው እንዴ ካልከኝ አይቀር ማለት ነው ስለዚህ የደሴ ልጅ ነሽ እኔ ኮምቦልቻ ደሴ ልጅ ነኝ አሁን ሰነቶ ልጅ ያደኩት ያው አዲስ አበባም እንደዛው ሃይ ስኩል ተምሬያለሁ ከዛ በኋላ ደግሞ ያለው ላይፌ እንደዛ ነው ማለት ነው የመጀመሪያ አልበምሽ የት ሙዚቃ ቤት ተቀበልሽ የመጀመሪያ አልበሜ ዘድ ሙዚቃ ቤት እና ሩሃ ባንዶች ነበር የሰሩት ያው ከመጀመሪያው ያው አደገኛ ቦታ ላይ ነው ሩሃ ይዛኔ በጣም ድንቅ ነው በዛ ብር 2500 ደግሞ ነበር ሲዲ የተሸጠው ካሴቱ ማለት ነው አልበሙ በዛ 2500 ደግሞ ናይት ክለብ ከፍቼ ደግሞ ወዲያው በቃ ራሴን እንትን አልኩት ማለት ነው በዛ ነገር ነው እኔ ማወቅ ፈልገው ምልሽ በጣም ፈጠነ ያንቺ ወደ እንትኑ ሙዚቃው ያመጭ ነበር ወይስ አቀባበሉ ነው ህዝብ እንዳልኩ የወቅቱ ጉዳይ ያኔ ወቅቱ የኔ ነበር ማለት ነው አይመስልም ታይሚንግ ያ አሁንም እግዚአብሔር ይመስገን ኦፍ ኮርስ አሁን ያለሽው ቶሮንቶ ነው ግን አዎ ቶሮንቶ ነው ያለው ታው በምን ሁኔታ ላይ አበራ በሙዚቃሽ ሙዚቃ ያ ቶሮንቶም አልፎ አልፎ ሰራለሁ ያው እየወጣሁ ሰራለሁ በተረፈ ያው የልጆች እናት ነኝ ልጆችን አሳድጋለሁ ልጆችማ ስትይ አራት ልጅ ነው ያላት ተመልካቾቻችን አይደበቅ ሰምተዋል ማለት ነው አዎ ልጆችሽ አሁን እያደጉ ነው አዎ እግዚአብሔር ይመስገን ግን እኔ ማወቅ ፈልገው ውጭ ሀገር ኖረሽ መልሸኛም እያየነው ነው እየኖርን በዛ ላይ ደግሞ አራት ልጅ ይዘሽ ሙዚቃውን እየሰራሽ ይህንማ ካላጫወትሽኝ እንዴት ትችያለሽ ያ እምልህ ልጅ ማሳደግ እምልህ ውጭ ሀገር ከባድ ነው ከሙዚቃው ማለም በብዛት የራቅኩት ያው በዚሁ ምክንያት ነው አዎ እና ያው አትችልም ሁለቱንም በጣም የምትወደውን ነገር ለማካሄድ ግን ትንሽ ከሙዚቃው በለጠብኝ ደግሞ የልጆች ፍቅር አይደለ ያው እዚህ ዓለም ላይ እስከመጣኋቸው ድረስ በደምብ የእናትን ፍቅር አይተው ማደግ አለባቸው ያው እግዚአብሔር ተመሰገነ ይሁን ቆንጆ አድርጌ ያሳደኳቸው ያደጉ ነው ገና ናቸው እና ከባድ ነው እንዳልከው ግን ሆኖም ግን ልጅ የእግዚአብሔር ስጦታ ስለሆነ የራስ ሲሆን ደስተኛ ሆነ ነው የምትቀበለው እና ያው ሲዲው ደግሞ በወቅቱ ይጣብዬ ያው እንግዲህ ትንሽ ጋብ ፈጠርኩ እኔ አሁን እንዳልሽኝ የተመላለሽ ነበር የምትሰሪው አዲስ አበባ ቆይተሽ እኔ እንኳን 2006 አካባቢ ልክ ማለት ቆይተሽ ጠፍተሽ ይመስለኛል መተሽ ልክ እንደዛው እንግዲህ እንደለመድሽው ከፈትሽ አይደል ማለት መስከፍላራ አካባቢ ያ ልክ ነህ ብዙ ቆየሽ ቤት ወይስ ያ ለአጭር ጊዜ ያለው ግን ያው 2006 ላይ ከካናዳ ሄጄ ማለት ነው ፓርትነር ነው ነው ዛ ሙሉ ለሙሉ ይሄን እንኳን አልነበረም ፓርትነር ሆኜ የገባው ቆንጆ ነበር ደስ ይል ነበር በጣም ግን ያው ቢልቦርድ አለ ያቺ ደስ የሚል ፎቶ ለጠፈ አዎ ልክ ነው የሚያምር ቤት ነበር አዎ በጣም በጣም ግን ልጆችሽ ይመጡ ነበር ማለት እዚህ ስትቆይ ያኔ ልጆችን ይዤ ነው ሄድኩት አዎ ልጆችን ተለይቼም ሄድወድ ያለ ነው እና አንድ አመት እዚህ ልጆች አዎ አዎ እና አዲስ አበባ ትምህርት ቤት አስገብቻቸው ያው ግን ያው ከአመት በኋላ ካናዳ ተመለስም ማለት ነው ስለዚህ አሪፍ ነው ያደጉት የኢትዮጵያውን ካልቸር በደንብ እየተገቡ አዎ
እና ሳመር ላይ ደግሞ ያው ሲሄድ ይጃቸው ይሄዳሉ። ያው በየአመቱም ባይሆን ማለት ነው ይሄዳሉ። እና በደንብ አማርኛ ይናገራሉ። ያው ቤተክርስቲያን በደንብ ይቆርባሉ እና እግዚአብሔር ይመስገን ሞር በባህላችን ነው ያው ያደጉት ማለት ነው። አንቺ ነው ተከተለልን ካራቱ ወይስ ካራቱ? ያው ትልቋ ቆንጆ ድምጽ አላት ግን ያው የመጀመሪያው ሴቷ ልጅ ያው ግን ትፈራለች፣ አልዘፈነችም። የቤት ውስጥ ግን ዘፍነልኛለች። ያው ግን በጣም አሪፍ ድምጽ ነው ያላት። ግን ከእግዚአብሔር ፈቃድ ጋር አንድ ቀን ዘፋኝ ብትሆን እንግሊዘኛ ነው ያው የምትዘፍነው። ሞር ደግሞ ምን ይታወቃል ወይ ሚሊየነር ታረጋኛለች ማለት ነው። በጣም ይገርም ነው የቤተሰብ ሁኔታን እንግዲህ ያው ስለጀመር ነው በዚሁ እናውራና ብቻዋን ያሳደገችው ማርታ የሚባል ነገር አለ። እውነት ነው የሆነች አራት ልጆች ብቻሽ በጣም ይገርማል። አዎ እውነት ነው። እና አስቸጋሪ አልነበረም? አዎ ምልህ መጀመሪያ ላይ ብቻዬን አልነበረም፣ ግን ከ10-12 ዓመት በፊት ጀምሮ ግን ያው ብቻዬን ነው የማሳድገው ማለት ነው። ከባድ ነው አይደለ? እስቲ ትንሽ ምክንያቱም ለእኔ አልከበደኝም። ለምን መሰለህ? አንደኛ ጥሩ ሀገር ነው ያለሁት። ካናዳ ቶሮንቶ ጥሩ ሀገር ነው፣ ገባ? በጣም ጥሩ ሀገር ነው። እውነቴን ነው የምልህ፣ ለልጅ በጣም እኔ በጣም የምወደው ሀገር ነው። ከዛ ላይ ደግሞ እግዚአብሔር ሁልጊዜ ሳይደግስ አይጠላም። ስለዚህ እንደዚህ አይነት ሀገር ላይ ስታሳድግ በጣም ደስ ይላል፣ ገባ? ብዙ ነገር እንትን ትላለህ ማለት ነው። ከዛ ያው የልጅ ፍቅሩም ደግሞ አለ በጣም። ያው ማርታና ልጆቿ ነው የሚባለው። ያው ብዙ ጊዜ ያው ልጆቼንም ስቆጣም ተው እንጂ ንጉሱ እያልኩ ነው የምቆጣው። ትክክለኛ ቁጣም አላውቅም። አባት ነህ ንጉሱ፣ በቃ ይሄን ነው የማውቀው፣ ገባ? ስለዚህ ያው እንዴት ነው እነሱን ቀዝቀዝ ያሉ ናቸው። በቃ ኃይለኛ ልጅ ቢሆኑ ያ ሊመረኝ ይችላል፣ ግን ዴር ሶ ስዊት ብታያቸው፣ የሚያማምሩ ጸባያቸው ቆንጆ እና እግዚአብሔር ሰጠኝ። ያ ትልቅ ጸጋ ነው፣ በቃ ነው ያ። በጣም እኔ ደስተኛ ነው የሚያደርገኝ። ከባድነቱ ምንድን ነው? ያው እንዳልኩ ሶስቱም ተከታታይ ስለወለድኳቸው የአንዱን ጥጡ አጥቤ የአንዱን እስከምቀይር ምናምን፣ ይሄ ቀላል አይደለም። ያ እና ፍቅር መስጠቱ ደግሞ ይከብድሃል። አንዱን በጣም ፍቅር ስትሰጥ አንዱ ይቀናል፣ ወይ ሴቷ ትቀናለች፣ ወይ ወንዱ አንደኛው ትንሹ ይቀናል። አንዱን ስታቀርበው እሱ ላይ ትልቅ ቻለንጅ ያስፈልጋል። ሌላው እንኳን የዚህ ሀገር ልጅ ነው፣ ሴንሴቲቭ ነው አይደል ኑሮ። ለምሳሌ አገር ቤት እንኳን ስትሆኝ ቤተሰብ አለ ያግዝሻል። ኦፍኮርስ ያማ ችግር የለም ማለት እኮ አይደለም። ኦፍኮርስ ግን ያው አንድን ነገር እዚህ ምድር ላይ ስትኖር ምን አለ መሰለህ፣ ሀንድል ካደረግከው የምትችለው ነገር ከሆነ ተቸገርኩ ብለህ ማውራት አትችልም። ራስህን እንትን ልትለው አትችልም። አንድ ደግሞ የራስህ የሆነን ነገር ማለት ነው አይደለ እንዴ? ስለዚህ አገር ቤት ቢሆን ፋሚሊ ያለ ጎረቤቱ ምኑም ይሄ ነው፣ ደስ ብሎ እንትን ትላለህ አገር ቤት። እዚህ ደግሞ ያው እንደምታየው ብቻችንን ሁላ ሁሉንም ስራህንም ቤትህንም ፍቅር መስጠቱንም ምግብ ማቅረቡንም ሁሉንም ነገር ያው ራሴ ነኝ ማለት ነው። እና ግን እግዚአብሔር ይመስገን እየተወጣሽ ነው። እየተወጣሁት ነው። ያው አሁን ወንዱ ትልቁ ማለት ነው አሁን ኮሌጅ ይገባል ሴፕቴምበር ላይ 12ኛ ተመረቀ። ማዕከለኛው ደግሞ 11ኛ ክፍል ነው። አሁን ትንሹ 8ኛ ክፍል ነው። አሁን እየተወጣው ነው ያለው አይደለ እንዴ? በተለይ በዚህ ሀገር ቁጥር ከሆነ ሁለቱን በደንብ ተወደሻል። ሁለቱ ነው በቃ። አሁን ኮሌጅ አንዱ ገባ፣ ከሁለት ዓመት በኋላ ደግሞ የኛው ይገባል። ስለዚህ የመጀመሪያ ልጅሽ ድምፃዊ በጣም አሪፍ ከሆነች ከአቤል ጋር ማገናኘት ነው ደግሞ እናንተ ጋር። ኤግዛክትሊ የምመኘውን ነገር ነው ያልከኝ። አይገርም እንደሱ ፈቃድ አቤል ተስፋዬ። አይ ኖ አውሽ አውሽ እንደ እግዚአብሔር ፈቃድ እንግዲህ አንድ ቀን እግዚአብሔር ከፈቀደ ያው እንደውም የምልህ ይቻላል፣ የማይቻልበት ነገር የለም ብዬ ነው የማስበው። ያው የእሱ ቤተሰቦች ጋር አብረን ቸርች ሳሚዎችን ምናምን እና እንተዋወቃለን እናቱ ጋር ምናምን፣ እንዲያውም አንስቼላት ነበር ይሄን ነገር እና እግዚአብሔር ያውቃል። ሁሉ እንደ ዴስቲኒው ነው። ምን አለ መሰለ፣ አሁን እሷን ዘፋኝ ትሁን ጥሩ ድምጽ አላት ብዬ ባስብ እሷ ወይ ሌላ አይነት
ህይወት ነው የሚሰጣት እግዚአብሔር እና ሁላችንም እግዚአብሔር በሰጠን ዴስቲኒ ነው የምንኖረው እኔ በዛ አምናለሁ አዎ እንግዲህ ብዙ ጊዜ አንድ ዘፋኝ በጣም ከወጣ ያንድ ድምጻይ ማለት ነው በዛ ዘፈን ብዙ ነገር ይሰጣዋል እና ያንቺም ይሄ መንገደኛው ልብ የሚለው በዛ ነው እንግዲህ ማርቲ በደንብ ነገሩን ስብርብር ያረጋጭ ይባላልና እሱ ዘፈን በቃ አነጋጋሪ ሆኖ የሚደንቅ እኮ ነው እስካሁን እንግዲህ እንዳምሩበት አዎ እድሜ አትቆጠራለሁ አሁን እሱን ከተናገርኩ የኔን እድሜ ካልኩሌት አልገለት ድርስበት ነው ማለት ነው ግን እንደው አሁን ስለ እድሜ ቀለደ ነው እድሜ ጸጋ ነው እንደዛ ነው የእውነት ለመናገር አራት ወልደሽ የውጭ ሀገር ኑሮ አለ ድምጻይ ነሽ ስንት ነገር ሆኖ ስቲል እንዳለሽ እንደተቀመጥሽ አይደለ ምን ሚስጥሩ ሲለቶቻችን ሁሉ ጋዜጠኛ ጥያቄ ነው ይሄ ገርማል ይሄ በቃ ከእግዚአብሔር የሚሰጥ ጸጋ ነው ዘስት ሌላ ታሪክ ነው ለእግዚአብሔር እንዳላል ይያልሽ ነው እንዴ ለሌሎቹ እንዴ አንተም ለምን ይሰጣል ብሏል እኮ እሱ እሹ ታገኛላችሁ ሁሉንም አይደለ እውነት ነው ኢየሱስ እና ላይፍን ቀለል ላይፍን ቀለል አርጎ ማሄድ እሱን ነገር በጣም ነው የምወደው ከዛ ሰት አለመጨነቅ ዛሬን መኖር ስለወደፊት ብዙ መጨነቅ ወይ የኛ ስራ አይደለም የእግዚአብሔር ስራ ነው ለውጥላና መጣ ያ ልጅ ሲኖር ኃላፊነት ምን ኦፍ ኮርስ ይስማሃል ምናምን አላስብም ማለት አይደለም ግን ብዙ አልጨናነቅም ሁሉን እግዚአብሔር ነው የሚያውቀው ስታስበው እኛ ባሰብነው ነገር መሄድ ምን ይችላልበት ነገር የለም እሱ ግን ካሰበ አንድ ነገር ያደርጋል ለሱ መተው ያ ሰርተ ትኖራለ ትበላለ መስግነህ በቃ የለት የለት ኑሮ እንት ኖራለ ይሄ ነው ሚስጥሩ ሌላ ጀራቦት ባለ ወዳለው ዛስት ሄዶ ነው ምን ወጣው ትጅ ወይ ጉድ ወጥሰለፍ ደሞ ሽሮ ልትለይ ነው ሽሮን ወዳታለው ወለት አንዳንዶቹ ግን አይ ሽሮ ካገር ያሰደዶኝ እዚህ መጥቼ ደሞ አልበላም የሚሉ አሉ ሲቀልዱ ነው እንጂ ሽሮ ትወዳለች አይመስልም በጣም እዚህ ደሞ ከወጣም በኋላ በጣም ነው የሚናፍቀን ሽሮና ለማናቸውም ግን እስቲ በመልሽ ብሬክ መውሰድ አለብንና በምን ዘፈን እስቲ ነው ያንቺ ለክብርነትሽ አንዱ ዘፈን እስቲ የትኛውን እንጋብዝ ያንቺ ለተመልካች እስቲ ከዚህ ወይስ ከበፊት ጋይዝ ወይ ስለዚህ በጣም ነው የምናወራው እንግዲህ ማርታ አሻገሪ የጉድ መውደድ ይላል ተመልካቻችን እንግዲህ በሚቀጥለው ስንመጣ ስለዚህ ነው በደንብ የምናወራውና ግን እኛ ስንጋብዝ ከዚህ ዩቲዩብ ላይ ማግኘት ስላለብን ዩቲዩብ ላይ ያው አዲስ ክሊፕ ይተሰራለው ስለዚህ እሱን ጀምሪልንና እኛን ጨርሶ አዛ ምን ይላል የትኛውን ያሰረ የሰራሽ እና ጆ ሚላል አዎ እስቲ ትንሽ ባይ እስቲ ለባክሽ ከምና ጆ ጋራ ወዲያው ምን ያደርጋ ያን ኩርማ ወዲያም ጡት ለዘር ይፈለጋ እንጃ የት እንደው ዘሮ ያፈዛል አነጋገሩ ዛላው የሚማርኩ በቱም ያፈዝ ፍቅሩ እንዳውሎ ንፋስ የሚወዘውዝ ላለው ተመልካቾቻችን እንግዲህ የቀጠላችሁ ጨዋታችን ካፍታ ቆይታ በኋላ እንመለሳለን ከመናጆ ጋር ወዲያ ምን ያደርጋ ያንኩርማ ወዲያም ትለዘር ይፈልጋ ጃየት እንደው ዘርሞ ያፈዘ ነገገሩ ዘላለም ሊማርኩ ወጥም ያፈዝ ፍቅሩ እንደውሉ ንፋስ የሚወዘውዝ ባይ ሆናለዶ ያፈዛ ጨዋታ ወዙ ተመልካቾቻችን የጥበብ ጫዋታ ቀጥሏል እንግዲህ ቆይታችን ደግሞ ያደረገን ያለ ነው እንግዲህ ከድምጻዊት ማርታ አሻጋሪ ከሷ ጋር ነው ማርታ እንግዲህ አሁን ያቆም ነው የጉድ መውደድ ጉድ ብሎ መውደድ ምንድነው ይዘሽብን ይመጣል ዘፈኑ አልበም ነው እሱን እንግዲህ ያ ሲዲውን በደንብ ገዝታችሁ ስትሰሙት ውስጡ ያለውን ሚስጥር ስታቁ ምን ማለት እንደሆነ ይገባችኋል እኔ አሁን ዝርዝር ውስጥ ስለሱ አልገባም ሰምቶ አዳምጦ ታሳጩ ትንሽ ግን ይመራመሩ ነው የምትይው ለምን ታስጨንቂያቸዋለሽ ለእንደሱ ቢሆን ጥሩ ነው ግድ የለም
የቅንብር ላይ ሳይ እዚህ ላይ በጣም አዳዲስ ሰዎች አሉ። በእርግጥ ክብረት ይታየኛል፣ ክብረ ዘኪዮስ አስቸጋሪ አይደለም አልበም መስራት በአሁኑ ሰዓት ከድሮ በጣም እናትሽ ነው። በገንዘብ አኳያም ብትል ታይምም ብትል ከዛ በኋላ ያን ሁሉ ለፍተህ ሰርተህ ደግሞ ውጤቱ ገባ ሰው ኦሪጂናሉን በመግዛት እንትን አይልህም አይተባበርም። ያ ያ ስታየው ሲዲ ማውጣት በጣም ከባድ ስራ እውነቴን ነው የምልህ። ልጅ ማሳደግ በጣም ይሻላል። ይሄ በጣም ከባድ ስራ ነው። አዎ ውጤቱ ለብዙ ደግሞ ለማታየው ማለት ነው። እና በጣም ከባድ ነው። እና ግን እኔ ደስ ብሎኝ ሰርቻለሁ። ለራሴ መስራት ራሱ ለምፈልግ በጣም ደስ ብሎኛል። እንግዲህ እንደ እግዚአብሔር ፈቃድ ደግሞ በዚህ አጋጣሚ ያው ኦሪጂናሉን ገዝተው ከተባበሩኝ ያው አሪፍ ይሆናል ማለት ነው። እኔም ተደስቼ ሰውም ተደስቶ ግን በጣም ቆንጆ ሲዲ ነው የሰራሁት። እንደሚተባበሩሽ በእርግጠኝነት መናገር ይቻላል። መች ወጣ? አሁን በቅርብ ነው የወጣው። ያው አዲስ አበባ እንኳ ከወጣ ትንሽ ቆየ። እዚህ ግን በካናዳ አሜሪካ ምናምን አሁን እየተከፋፈለ ያለው። አሁን ገና እየተከፋፈለ ነው። አቀባበሉ አሪፍ ነው? አሪፍ ነው። አዎ አሪፍ ነው። በዚህ ሳምንት ይመስለኛል ሮብ ፒስ ላውንጅ የሚባል የሲዲ ሪሊዝ ነገር አለሽ ነበር? አዎ አዎ ሲዲ ሪሊዝ ነበረ። በዚህ አጋጣሚ በጣም ነው የማመሰግናቸው። እውነቴን ነው የምልህ በጣም ጥሩ ልጆች ናቸው። ምን ነው ሸዋ እና ያቆብ ፒስ ላውንጅ እንትን ኢንተርቴንመንት በጣም በጣም የሸዋ ኢንተርቴንመንት በጣም ጥሩ ልጆች ናቸው። እነሱ ናቸው ስፖንሰር አድርገውኝ ምናምን ነው። ይሄ ራሱ በጣም ያስደስታል። እና ጥሩ ሪሊዝ ነበረ፣ ቆንጆ ነበረ፣ ደስ የሚል ምሽት አመሸነው። ስለዚህ መቼስ ስለዚህ ስናወራ ስለ ሽያጩ ማውራት አለብን። አንደኛ ስፖንሰር ይታየኛል እዚህ ጋ ቅዱስ ጊዮርጊስ። አዎ በደንብ ነው። አዎ ክፍያው እንዴት? ጥሩ ነበረ። አዎ መለ ስፖንሰር ቅዱስ ጊዮርጊስ ባያደርግ ኖሮማ በቃ እንዴት ይሆናል? አዎ በጣም ብዙ ብር ነው የምትጨርሰው። በጣም ምልህ ቁጥሩን ብገልጽልህ በጣም ያስደነግጣል። ምንድን ነው እኔ ምልሽ ለምሳሌ በዚህ አጋጣሚ ቅዱስ ጊዮርጊስ ቢራን በጣም አመሰግናለሁ። ትልቅ ምስጋና እውነቴን ነው ምልህ። ያው አዲስ አበባም ተናግሬ ያለው ትልቅ ድጋፍ ትልቅ አስተዋጽኦ አድርጓል ለዚህ ሲዲ ማለት ነው። እና እንደዛ ነው። የኮንሰርት አላሰብሽም ነበር? እዛ እንዳልኩህ ጊዜ የለም። ሲዲ ወጣ በማግስቱ መጣው በቃ። አዎ ምክንያቱም ልጆች ኃላፊነት አለ። ይሄን ሁሉ ለማስተዋወቅ ለመቆየት ምናምን ከፈለግ ትንሽ መቆየት አለብህ እዛ። እና ከኔ ላይፍ እንትን ጋራ ደግሞ ትንሽ ይከብዳል። ወደፊት ግን በእርግጥ ሲዲው አሁን ያው ሰው ጆሮ ገብቶ ሲሰማ ያው ኮንሰርት አስባለሁ ማለት ነው። አይቀርም ሄደ አይቀርም እንደ እግዚአብሔር ፈቃድ ማለት ነው። ከዛ ተጀምሮ ወደዚህ እዚህም እንግዲህ እንደ እግዚአብሔር ፈቃድ እንዳቀባበሉ። አዎ እኔ ግን የማትረሺው አንቺ በህይወትሽ የማትረሺው ኮንሰርት የሙዚቃ ኮንሰርት አለ? ያው አንድ ትዝ የሚለኝ ያው ከገጠመኝ አጋጣሚ ማለት ነው። ያ ኦሃዮ ሲንሲናቲ ኦሃዮ። ያ ሲንሲናቲ ኦሃዮ። አዎ አይገርምም? እና የቸርች ዝግጅት ነበረ እና ለዛ ሾው ጠሩኝ ቸርች ሊገዙ ማለት ነው። እና ያው እና በጋዝ ምናምን ነበሩ ያው ባንዱ። አዎ እና ስንሰራ መንገደኛው ልቤ ምናምን የሚለውን ዘፈን ያው ሌላውን ዘፈን ዘፈንኩና እሱም በጣም ፌመስ ዘፈኔ ነበረ በሰዓቱና እና ከሲንሲናቲ ደግሞ የኮሌጅ ተማሪዎችም ነበሩ እዛ እና ያን ዘፈን ደግሞ ለእነሱ መዘፈን አለበት እንግዲህ ቸርችም ቢሆን ማለት ነው። እና በቃ እሱን ዘፈን ዘፈን ዚቂ እያልኩ አቁሚ በላት አለ። እና በቃ አረሳውም፣ ይገርመሃል፣ እኔ እሱን አረሳውም። እና እኔ ደግሞ እንዴት ላቆም በሰም ሳልጨርስ አላቆምም ብዬ በቃ ዘፈኑን ጨረስኩት ነው። በረ የማይገባኝ ነገር እስኪ አስታውሽኝ ማርታ፣ የእውነት ምንድን ነው እዛ ላይ ወርዶች? ምንም ወርድ የለውም፣ እንደው የሚያስደንቅ ነገር የለውም። የሚገርም ያው የመጀመሪያ መሆን ሁሉንም ነገር ያው በር ከፋጭ ሆንኩ ምናምን፣ ሌላ ምን አዲስ ነገር የለም። ምን ምለን
አሁን ለምሳሌ አነጋጋሪ ሊሆን አይችልም አንዷ ዘፋኝ ተነስተ ከዛ በላይ የበለጠ አርገው ነው የሚዘፍኑት አይደል ምንድነው ሲወርዶችስ ባያቸውስ ዝቅ ካፍ በደግ እንግዲህ ግታውጣ ነበር ይላሉ እንግዲህ ያኔ ያኔ እኔ አሁን አልደግሞ አላልኩትም ግን ከምር ገባ አላልሽ አይ አላልኩት ግን ግታውጣልኝ ለዛ መሰለኝ ግን ወጣቷ ብቻ አይደለም ያው ራሱ እንደው ይዝቅ የሚለው ወደ ቀኝ ወደ ግራ ማታ ማታ ወደ ፊት ወደ ኋላ ምናምን የሚለው ነገር በቃ ያው አሁን ስንት ሰው ነው ማታ ማታ እያለ የሚያወጣው አይደለም አዎ ስለዚህ እና አሪፍ ስራ ነው አዲስ አበባ ቤት የገዛሁት እኔ በዛ ዘፈን ስራ ነበር ልንገር ድሮ ማለት ነው ያን ያህል ተወዶ ነበር በጣም አንዳንድ ያነጋጋሪ መሆን እኮ ጥሩ ነው ሲያነጋጋል ግን የሜሪ አርሚዴ ጋር በጣም ምልሽ ብዙ ወጣ ወርተሽዋል አቃለሁ ግን ያው ግዴታ ማውራት ስላለብን ነው ምን አንደኛ የመጀመሪያ ስራዎች በበሱ አትሰሪ ነበር ነው ወይስ የድምጽ ማመሳሰል ነው ስታይል ምንድን ነው ይገርማል መጀመሪያ ስጀምር ሜሪን አልነበረም የምመስለው ግን በጣም ስለምወዳት ራሴን እንደምንም ሜሪን አስመሰልኩ ማለት ነው እና ማርታንም መስዬ ደግሞ መሰራቸው አሉ ስራዎችን በደንብ ከሰማቸው ማለት ነው የራሴም አይነት አለኝ ግን ሞር ሜሪን የሚመስለው በጣም ነው የምወዳት በጣም ልዩ አይነት ለየት ያለ ነገር ነው ለየት ማለት ደግሞ which is good በጣም ጥሩ ነገር ነው እና የሳንሰሪ ነበር አዎ ማለት አዎ የሷ በጣም ፌመስ ዘፈኖች አሉ። እና ያው ቀይሬ ማለት ነው አሁን ይሄ ዘመድዬ እንደነ ምናምን አሁን ከሷ የመጣ እንትን ነው እንዳለ። አስለንስቶ ምንም ይላል ስታስተውሽ? አስተውሳ ዘመድዬ እንደነ ረንደ ምን አለ ሆየ ሪያገር የለች ናን እንደነ ወይ ግዜ ወይ ግዜ ግዜ ባለውሉ ፍቅርና ቅናትን አስማማቸዋሉ ስለተስማሙ በይቅር በይቅር ቅናደና ሰንብት በዙር ሆኗል ፍቅር ሆነይ ወይ ሆነይ አሁን እሷ እዚህ ላይ ሌላ ይነግጥም ነበራት እዚህ ላይ እንደሆነ ያ ማለት ወደ አንቺ አመጣሽው ማለት ነው እዚህ ላይ ሜሪን ነው መመሰለ ራሱ አዎ ኦኬ አዎ መቼ እንደሆነ አላውቀውም አመተ ምህረቱን ሳታና ሚል አንድ ዘፈን ነበርሽ በጣም ተወዳጅ ነበር እስቲ አስታውሽኝ ያን ዘመን እና ደግሞ የዘፈኑ አቀባበል ያ ሳታናው ያኔ ተስፋዬ ለሚሳ ነበር የሰራልኝ አይ ሪሜምበር ነፍሱን ይማረውና አዎ እና ሳታናው በጣም ምልህ በጣም በጣም ብዙ ሰው የሚወደው ስራ በጣም የሚወደው ስራ ነው እኔ እንዳውም በትዝ ይለኛል መንግስቱ ኃይለ ማርያም ሁሉ ይሰማው ነበር አሉ ድሮ እሱ ይሉ ነበር ያኔ ማለት ጎደደው ደርግ ሊወድቅ ሲል ምናምን ነበር መጨረሻ አካባቢ ነው ይሄ ስራ የወጣው ማለት ነው እና በጣም ትልቅ ስራ ነው እነቴ ነው ማለት ያ የድሮ ግጥምና ዜማ ደራሲዎች እኮ የማይወድቅ ስራ ነው የሚሰሩት ትክክል የሀገር ፍቅር የሀገር ስራ እንሰራ ነበር አሁን ይሄም ራሱና አንዳንድ ካሴት ስንሰራ ደግሞ አንዳንድ የሀገር ሁሉ ካሴታችን ስንሰራ በዛ ጊዜ ማለት ነው ያው አንዳንድ የሀገር ስሩ እንባላለን ሰራ አዎ አለኝ አዎ ብዙ አለኝ እንጂ ከኩኩ ጋር በጣም ክሎዝ ናችሁ ብዙ ስራ ሰርታችሁ እውነት ነው እስቲ ያንንም ዘመን አስታውሽኝ እስቲ ኩኩ የዩቲዩብ እንግዳ ነበረች ኦኬ የኩኩ በጣም ወዳት አርቲስት ነች እና በጸባይም በምንም ብዙ እንቀራረባለን አዎ በጣም በጣም እንዋደዳለን እና አንድ ኮሌክሽን ሰርተናል እኔ እና እሷ አዎ አንድ ነው የሰራ ነው እሷና እኔና ውብሸት ሶስታችን ማለት ነው አዎ ኮሌክሽን ላይ ኮሌክሽን አዎ ሰርተን ነበር አዎ እና እንዲያውም ያኔ ገርማል እሷ አሜሪካ ነበር የምትኖረው እኔ ኢትዮጵያ ነበር የምኖረው በቃ ለምን ሀገርሻት ገቢም ይያልኩኝ ያው እኔ እንትንላት ነበር እሷ እዚህ ያለች ያው እንዳልኩ ዴስቲኒ ነው ይሄ ለቀደም እኔ ደግሞ አሁን እጭ ሀገር ቀረው እሷ ሀገሯ ገባች ማለት ነው ይሆነው ሊቀረሽ ይባላል እንዴ የተመላለሽ እናላው አው ምልህ አልፎ አልፎ ያው ይሄንን ስራ ለመስራት ይግድ እናት አባቴም አሉ እሱንም ለመጠየቅ ያው ግን ሁሌ መሄድ አትችልም ካራተርሽ ጋር አው እነሱን እንግዲህ ቦታ ሲዘን ያው
እንደ እግዚአብሔር ፈቃድ ትክክል ለወደፊት መቼም ዞሮ ዞሮ ካገር ይባላል አይደል? እግዚአብሔር ደግሞ ሀገራችንንም ሰላም ያደርግልን ሁሉ ሰላም ይሁን ሁላችንም መቼም ሀገራችንን ገባለን የሀገር ነገር ተካተዋል አዲሱ አልሙለ አዲሱ አልበም ላይ ያው ፍቅር ብቻ ነው ስለ ፍቅር አዎ ዘመኑም ፍቅር ያስፈልገናል ፍቅር ያሸንፋል ብሏል አዎ ፍቅር ያሸንፋል ልክ ነው እኔ ግን ቀድሞ የታየሽ ነገር የሚመስለኝ ስለ ልጅ የልጅ ፍቅር የሚል ዘፈን ሰርተሻል ያውም ደግሞ ደረሽበት አዎ እስቲ አስታውሽኝ ግጥሙን ገርማል ይገርማል አሁን እሱ ዘፈን የልጅ ፍቅር የልጅ ፍቅርን በእናቴ የእናቴን ፍቅር በልጅ ፍቅር ነው የዘፈንኩት እና አበበ ብራኔን ይጻፈልኝ እና ነግሬው ነው እና ያኔ ልጅ ወልጃለሁ ሴቷን ልጄን ማለት ነውና ለልጄ መስፈን ፈልጋለሁ ምናምን አልኩት እና ለእናቴና ለልጄ አድርገህ ጻፍልኝ አልኩት እና የእናቴን መውደድ ልጅ ከወለድኩ በኋላ እሷ ለኔ እንዴት እንደምትሆን ሁሉስ ወልደህ ይሁን የሚባለው ነገር አለ አይደል እንደዛ ማለት ነው እና እዛ ላይ ታዳ ግን ምን ይላል በጎታ ሞላሁት ምናምን ያልኩ በዚህማ ብየዋለሁ እና ወነተም በጎታ ሞላሁን ላለ ይወል ሰው አንዳንዴ ዘፈነውን ይሆናል አንዳንዴ ዘፈን አንዳንድ ግጥም የሚሰጡት እኔ ምንድነው መፈራው መሰለል በቃ ይሄ የሞት የምናምን ምናምን አለ አይደል ሀዘን ሲሰጡኝ ኖ ኖ ኖ ኖ እኔና ለከበል ምላቸዋለሁ አንዳንዱ ላይ እንደዛ ሲዘፍኑ እየደረሰባቸው አይገርም ስለዚህ ልክ ነሽ አዎ እና ልጅ ፍቅር ያው ለልጅ ዘፍኝላታሉ አሁን ወንዶቹ ታዳ ለሷ ብቻ ዘፍነሽ ለኛ ምን ነው ይላሉ አረ ሶስት ወንድ ናቸው ነው አዎ ብቻ እናት ሷ ሷ ብቻ እናት አዎ ደ ንግስቲ ሶስት ጀግና አለኝ ይወለ ቦዲጋርዶች እስቲ የመጀመሪያው ልጅሽ ማን ነው ካቤል ጋር እንድትገናኝ እንግዲህ አንተ ሴቷ ሜላት ትባላለች ወንዶቹ ደግሞ ታዳኤል ቶማስ ገብርኤል አዎ ታዳኤል አንቺ ቸርች አካባቢ ብዙ ኖረሻልና ምንድን ታዳኤል ምን ማለት ነው ታዳኤል ገብርኤል ታዳኤል ምን ማለት ነው ታዳኤል እንዴት መሰለህ እኔ ገና ልጅ ሆኜ ነው እሱን ለአያቴ መጽሐፍ ዳዊት ስደግምላት ማለት ነው ያው ቤተሰቦቼ ቤተክርስቲያን ሰዎች ናቸው በብዛትና እና ልጅ ሆኜ እንደዛ አነብ ነበር ለአያቴ እና በሰኔ ጎልጎታ በእንትን ላይ በጠላት በማያሸንፈው በታዳኤል ስምህ የሚል አለ ያንን ሳይ እኔ በቃ ወንድ ልጅ ሰወልድ ታዳኤል ነው የምለው ብዬ እኔ ራሴ እኮ 12 ዓመቴ ነው ያኔ እሺ እንዳለ ወንድ ልጅ ሰወልድ ታዳኤል አልኩት ማለት ነው አዎ ታዳኤል ገብርኤል አለ አዎ ያው እመቤቴ ልጇን ስትጠራው የተለያየ ስም ጠራዋለች አይደለ እና ታዳኤልም ስሙ ነው ማለት ነው የጌታ ስም ስለዚህ አንደኛው ገብርኤል ነው ገብርኤል ደግሞ አዎ ትንሹ ማከለኛው ደግሞ ቶማስ ቶማስ ገብርኤል ማርታ በደፍ ኢንተርቪው ጊዜ ካለሽ እንግዲህ ትዝናኛለሽ እስቲ ከአራት ልጅ ጋር በርግጥ ታይም ይኖራል ወይስ አለኝ ብያለሁ አንተ እሱ ነገር ከነሱ እጪ በምን ትዝናኛለሽ እስቲ በምን አዎ ከነሱ እጪ ያው ፊልም ወዳለሁ አዎ በጣም ነው የምወደው ፊልም ኢትዮጵያ ፊልም በጣም አያለሁ ያው የውጭውን ፊልም አያለሁ ፊልም ወዳለሁ ሙቪ መባት በጣም ነው የምወደው በቃ ሌላ ምን ልበለ ሌላ ማንጎራጎር ሌላ ቡና ወዳለሁ ቡና ወዳለሁ ወሎዬ አይደለሁ ቡና ወዳለሁ በቃ በሴሬሞኒ ቡና ሁሉ ጊዜ በቃ ጨስ አርጎ መጠጣት ደስ ይለኛል ምናምን በቃ ሌላ ቤተክርስቲያን በጣም ወዳለሁ በጣም ብዙ ጊዜ ሄዳለሁ ቤተክርስቲያን ሄዳለሁ ሌላ ስራ ነው ቤት ውስጥ ደግሞ ያው ስራውም አያልቅም ጎድ ጎድ ነው እንግዲህ ተመልካቾቻችን ቆይታችን እንግዲህ የነበረው ከማርታ አሻጋሪ ጋር ነው አዲስ እንግዲህ አልበም ይዛላችሁ መታለች የጉድ መውደድ ብላለች ጉድና መውደዱን እንግዲህ አጣጣማችሁ እንድትሰሙት እንግዲህ ቲዩቲቪ ጋብዛል ይሄን ይመስል ነበር ጥያቄያችን የእውነት በመጨረሻ ማመስገን የምትፈልጊው ካለ እዚህ አልበም ላይ ወይም ደግሞ ባንቺ ህይወት ላይ እንግዲህ ተጽኖ ያረጉ ሰዎች ካሉ እርዳታም ጀምር ማለት ነው እንድታመሰግኚ እንግዲህ በዩቲዩብ ተመልካችሁም እንጋብዛለን ማርታ ያ በመጀመሪያ ዩቲዩብ እንደ አክብራችሁ ስለጠራችሁኝ በጣም አመሰግናለሁ ያው እናመሰግናለን ከዛም ያው ሲዲ ሪሊዝ ለማድረግ የተ ስፖንሰር አርገው
የተባበሩኝን ምነው ሸዋ ኢንተርቴንመንት በጣም አመሰግናለሁ፣ ያዕቆብና ሸዋን። ከዚያም የሲዲ ለመውጣት ደግሞ አዲስ አበባ ውስጥ ደግሞ ያው ስፖንሰር ላደረገ የቅዱስ ጊዮርጊስ እንዲሁ ምስጋና የከፍ ያለ ነው። ሌላ ደግሞ ያው ልጆቼም በጣም አመሰግናቸዋለሁ፣ ወዳቸዋለሁ። ማለት ሞራል ሰጥተው ሄደሽ ሲዲሽ መጨረስ አለብሽ ብለው ያን ያህል ጊዜ ገባ ስለተባበሩኝ ልጆቼንም ወዳቸዋለሁ፣ አመሰግናለሁ። እናት አባቴን፣ እህቶቼን፣ ወንድሞቼን እንዲሁም የኢትዮጵያን ሕዝብ አጠቃላይ በውጭም በሀገርም ውስጥ ለምትኖሩ እንደምወዳችሁ እና እንደማመሰግን እገልጻለሁ። እኛም እንግዲህ እጅግ በጣም አድርገን እናመሰግናለን። ተመልካቾቻችን፣ የጥበብ ጨዋታ እንግዲህ የዛሬው ፕሮግራም ቆይታችን ያደረገው ከድምፃዊት ማርታ ሻጋሪ ጋር ነበረ። እንዳዝናናችሁ እርግጠኞች ነን። በሚቀጥለው በሌላ ጊዜ እንገናኛለን። ኢትዮ ቻው ማርቲ ቴንክ ዩ።